አዲስ አበባ ከተማ እንደ ስሟ ውብና የዲፕሎማሲ ማዕከልነቷን የሚመጥን ገጽታ እንድትላበስ ከቅርብ ጊዜያት ወዲህ እየተሰሩ ያሉ ስራዎች ያው መስክር ናቸው። ርዕሰ መዲናነቷን የሚመጥን ብቻ ሳይሆን ለነዋሪዎቿ ምቹ ከተማ እንድትሆን በሚሰራው ስራም በርካቶች ተጠቃሚ ሲሆኑ ማስተዋል ከጀመርን ሰነባብተናል። ለአብነት በሚገነቡ ታላላቅ የመሰረተ ልማት ግንባታዎች፣ ሰው ተኮር ፕሮጀክቶች፣ ወጣቶችን ተጠቃሚ ለማድረግ የተሰሩ ስራዎች የከተማዋን ሰላም ለማስጠበቅ የህዝቡ ርብርብና የተገኘው ውጤት ማሳያ ናቸው። የዚህ ስኬት ምክንያቱ ደግሞ በአስተዳደሩ ከላይ እስከታች ያለው አመራር ተናቦና በኃላፊነት ስሜት የሚሰጠውን ተግባር መከወን እንደሆነም የተለያዩ ምስክርነቶች ይሰጣሉ። በቅርቡም ቤተ እምነቶች እንድንቀራረብ አድርጋቸውናል በሚል የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ለአስተዳደሩ የሰጠው እውቅና ተጠቃሽ ሲሆን፣ ከሀገር አልፎ በባህር ማዶም እየተሰጡ ያሉ የተለያዩ እውቅናዎችና ሽልማቶች ለተግባራቱ ስኬታማነት ማሳያ ናቸው። ከተማዋ በትምህርት ቤት የምገባ መርሃ ግብር ያስመዘገበ ውጤት በዓለም አቀፍ ደረጃ በተለያየ ጊዜ እውቅና የተቸረው ሲሆን ከሰሞኑ ደግሞ የዓለም የትምህርት ምገባ ጥምረት በፈረንሳይ ባካሄደው መርሃ ግብር አዲስ አበባ በዘርፉ ያስመዘገበችውን ተሞክሮ እንድታጋራ ያደረገ ሲሆን ለዘርፉም እውቅና ሰጥቷል። በተጨማሪም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ህዝብን ማዕከል ባደረጉ ሰው ተኮር የልማት ፕሮጀክቶች በርካቶችን ተጠቃሚ በማድረጋቸው በአሜሪካ ጆርጂያ ግዛት የሚገኘው ትሪኒቲ ኢንተርናሽናል አምባሳደርስ ዩኒቨርሲቲ የክብር ዶክትሬት ያበረከተ ላቸው ሲሆን የጆርጂያ ግዛትም የክብር ዜግነት አበርክቶላቸዋል። ይህ እውቅናና ሽልማት መላው የከተማው አመራር በቅንጅት ለሰራቸው ውጤታማ ስራዎች እውቅና የሰጠ ሲሆን የሀገርን ገጽታ በመገንባት ረገድም የማይተካ ሚና እንዳለው የተገለጸው የተገኘውን እውቅና በተመለከተ በተዘጋጀው የምስጋና መርሃ ግብር ላይ ነው። ሽልማቱ የከተማ ነው፣ እውቅናው የከተማችን ነው። ባለፉት አመታት በሰራናቸው ስራ የተለያዩ አዋርዶች አግኝተናል። ለእኛ በጣም ኢትዮጵያውያኖች ብዙ ጊዜ ባህላችን እና ባህሪያችን ነገሮችን ቀለል አድርገን የምናይበት ሁኔታ እናስተውላለን። በዓለም አቀፍ መድረክ በዚህ መንገድ እውቅና ማግኘት ለአንድ ከተማ ትልቅ ሀብት ነው፣ ትልቅ ድል ነው። ይሄ ከወይዘሮ አዳነች ከግለሰቧ ስብዕና በላይ ለከተማዋ የተሰጠ እውቅና ተደርጎ መወሰድ መቻል አለበት። እውቅናው ባህር ተሻግሮ ውቅያኖስ አልፎ ጠይም ጥቁር ከሆኑ አካላት አለፍ ብሎ ነጮች እንዲች አይነት አናብስት የሆነች እንስት አፍሪካ ውስጥ ኢትዮጵያ ውስጥ አለች ብሎ ስላመሰገኑ ስላደነቁ በዓለም አደባባይ ለዛውም አሜሪካ ሌላ ቦታ ቢሆን ሰው ይጠራጠር ሊሆን ይችላል፣ ግን አሜሪካ ጭምር እውቅና ሲገኝ እጅግ ያስደስታል። ከተማዋ ከምትፈልገውና ሕዝቧ ከሚጠይቃቸው የልማትና የመልካም አስተዳደር ጥያቄዎች አንጻር እነዚህ እውቅናዎችና ሽልማቶች ለበለጠ የቤት ስራ የሚያነሳሱና የተጀመሩ ስራዎችም ለበለጠ ሽልማት የሚያበቁ በመሆናቸው አመራሩ በትጋት መስራት እንዳለበትም ተገልጿል። ብዙ አዋርዶች ከዚህ በኋላ ይጠብቁናል ብዬ አስባለሁ። ብዙ ስራዎች አሉብን፣ ብዙ የልማት ጥያቄዎች አሉብን። እስካሁን የመጣንባቸው መንገዶች ስኬታማ ሆነው ለሽልማት ለእውቅና ለሙገሳ ያበቁን እንደተጠበቁ ነው። ከዚህም በላይ ብዙ ኃላፊነቶች እዚህ ከተማ ላይ ካለው ድህነት፣ ካለው ችግር፣ ካለው አጠቃላይ የልማት ፍላጎት አኳያ ብዙ ነገሮች ይጠበቃሉ። ብዙ የሚያሸልሙ ስራዎች ግን አሉ። እዚህ ከተማ ይህን በኮንፊደንስ መናገር ይቻላል። ብዙ ስራዎች አሉ። እነዚህን የማስቀጠል ኃላፊነት የዚህ አመራር እስከታችኛው እርከን ያለው አመራር ኃላፊነት ነው። ይህን በማድረግ ከተማችንን ከፍ የማድረግ ህብረ ብሔራዊነታችን፣ ወንድማማችነታችን በጋራ ለአንድ ሀገር የመቆማችንን ሚስጥር ማረጋገጥ የምንችለው በጋራ መስራት ስንችል ነው። የከተማችንን ሁኔታ ቀይረን አገራችንን ከፍ አድርገን የበለጠ ስም የምናገኝበት ሁኔታ ሊኖር ስለሚችል ይሄ ደግሞ በሁላችን አመራር፣ በህብረተሰቡ፣ በነዋሪውም ጭምር ታግዞ ከፍታው የሚቀጥል ይሆናል ማለት ነው። እንበርታ። ክብርት ከንቲባችንን አሁንም ደግሜ እንኳን ደስ አለዎት ማለት እንፈልጋለን። በበርካታ ተግዳሮቶች ውስጥም በመሆን እየተመዘገቡ ያሉ ውጤቶች የህዝቡና የአመራሩ የጋራ ልፋት ማሳያ ናቸው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እውቅናና ሽልማቱም ሀገራዊ ምስል ያለው ኢትዮጵያን ከፍ ያደረገ ጭምር በመሆኑ ምስጋናቸውን አቅርበዋል። በጋራ የሰራ ነው
ጥረት ያደረግንበት ብዙ በማይመች እነሱም እንደዛ ነው ያሉት ብዙ በማይመች ወቅት ተስፋ ሳንቆርጥ በምንም ነገር ደከመን ሳንል በጋራ ለፍተናል። እንደኔ ደግሞ የሰጠውትን አመራር ተቀብላችሁ አክብራችሁ ተግብራችሁ ወደ ውጤት ስለተቀየራችሁት ነው። ከዛ ውጭ ያን ሰው ነኝ ከፊታችሁ እንዳመራር ከፊት አለሁኝ። እናንተን ወክዬ ከተማዬን ወክዬ በከተማዬ ውስጥ ያሉትን የከተማ ነዋሪዎቻችንን ወክዬ ነው ይህንን ክብር የተቀበልኩት። የብቻ የሆነ ምንም ነገር የለም። ፊታቸውም ይህንኑ ነው ያልኩት ከልቤም ስለሆነ ማለት ነው። ያገኘነው ክብር ትልቅ ነው። ውጤቱ የጋራችን ነው። ክብሩም ሞገሱም የሀገራችን ነው። በነበርበት መድረክ ከፍ ብሎ የተሰቀለው የኢትዮጵያ ባንዲራ ነው። በመርሃ ግብሩ ላይ የአስተዳደሩ ከፍተኛ የስራ ኃላፊዎች፣ የምክር ቤት አባላት፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።